ሰላም ጤና ይስጥልኝ ከኔ ጋር በጣም ቀላል የሆነውን ሰዎች እንዳለ የቤት ባለቤት መሆን የሚችሉበትን የኪ ሲችፍ ሞዴል ገለጻን ከኔ ጋር እናያለን ማለት ነው ቀላል ነው በአዲስ መልክ የቤት ባለቤት የሆኑ እስካሁን ከተለመደው በተለየ መልኩ በጣም ለሁሉም ሰው አዋጪ በሆነ መልኩ እንግዲህ ኪ ሲችፍ ሞዴል ወይ ደግሞ ሀላፊ የተወሰነ የግል ማህበር ይህንን በጣም ድንቅ የሆነ የቤት ኦፖርቹኒቲ ለሁላችንም ይዞልን መቷል ማለት ነው ከኔ ጋር ይሄን ገለጻ እናያለን አንኳር ንጥቦቹ ኪ ሃውሲንግ ፋይናል ሶሉሽን ምንድን ነው የመንራ ቤት ችግር መንስዎቻቸው ምንድን ናቸው ኪ ማለት ነው ኪ አፍሌት ፕሮግራም ማለት ምን ማለት ነው የሚለውን ሀሳብ ከኔ ጋር እናያለን የገለጻው ዓላማ እንግዲህ አነስተኛ መካከበኛ ገቢ ኖሯቸው ቤት የመግዛት አቅም የሌላቸው እንግዲህ ቤት ኖርማሊ በአሁኑ ሰዓት እንደ ህልም እየሆነብን ያለው ብዙዎቻችንና እና መካከለኛም አነስተኛም ገቢ ያለን ሰዎች እንግዲህ በመከራየት እንዴት አድርገን ነው እድሜያችንን በሙሉ የምንጨርሰው እንዴት ነው መቼ ነው መቼ ባለቤት የምንሆነው መቼ ነው መንግስት ጋ ያለው ነገር የሚደርሰን መቼ ነው ኮንዶሚኒ የሚደርሰ የሚያምለው ነገር እንግዲህ ሀስል የሆነበት ጊዜ ነው በዚህ ውስጥ አነስተኛና መካከለኛ ገቢ ኖሯቸው ቤት የመግዛት አቅም የሌላቸው ግለሰቦችና ቡድኖችን ኪሲችፍ ሞዴልን ተረድተው አንደርስታንድ አድርገውት በደንብ አድርገው እንዴት የቤት ባለቤት መሆን እንደሚችሉ አውቀው የድሮ ተጠቃሚ እንዲሆኑ ለማድረግ የተዘጋጀ ፕላትፎርም ነው ማለት ነው ይሄ በጣም ድንቅ የሆነ ፕላትፎርም ነው ሶ ሁሲንግ ፋይናንስ ሶሉሽን ምንድን ነው የሚለውን ነገር ለማየት በኢትዮጵያ ያለውን የሚኖራዊ ችግር በመረዳት ቀጣይነት ያለውና አነስተኛና መካከለኛ ገቢ ያላቸው የህብረተሰብ ክፍሎች የቤት ባለቤት እንዲሆኑ የሚያስችል ተዘዋዋሪ ቁጠባ ፈንድ ፅንሰ ሀሳብ ያካተተ ኪስ የተሰኘ ሞዴል በመቅረጽ እየሰራ ያለ አገር በቃል ኩባንያ ነው ማለት ነው በኢትዮጵያውያን የተጀመረ በጣም ድቅ የሆነ ሀሳብ ይዞ የመጣ የብዙዎቻችን የልብ ትርታ የሆነውን ሀሳብ ይዞ የመጣ ህልም የሆነብንን ነገር ወደ እውን ለማምጣት እየተንቀሳቀሰ ያለ ካምፓኒ ነው በአነስተኛ ክፍያ መጀመሪያ እንግዲህ አነስተኛው ክፍያው እንግዲህ ቅድሚያ የምንከፍለው 77280 ብር ለባለ አንድም ለባለ ሁለትም ለባለ ሶስትም ተከትለን እናየዋለን ዲቴሉን ወረሃዊ ቁጠባ ከዛ በኋላ ወርሃዊ ቁጠባ የሚለያየው በጣም አነስተኛ የሆነ ወርሃዊ ቁጠባ ለመካከለኛም እንዲሁም ደግሞ አነስተኛ ለሆኑ ገቢ ላላቸው ሰዎች የተዘጋጀ የመኖሪያ ቤት ችግር መንስኤዎቻቸው ምንድን ናቸው ብለን ስናስብ እንግዲህ በመጀመሪያ ደረጃ እጅግ የተጋነነ የመኖሪያ ቤት መሸጫ ዋጋ ይሄ የመጀመሪያው የመኖሪያ ቤት ችግር መንስኤ ነው ሰዎች ጭራሽ እንዳያስቡት ደሞዛቸውን እና የሚያገኙትን ገቢና ቤቶች ያሉበትን ዋጋ ሲያነጻጽሩ ምናልባት በ5ሳ በ ሊሳካ የማይችል ነገር ስፔሻ ደግሞ ተቀጥረው የሚሰሩ ሰዎች የራሳቸውን ቢዝነስ ኖሯቸው በጣም ትንንሽ ቢዝነስ ያለው ሰው ይበዛል እና ይሄ ሁሉ ሰው እንግዲህ እንደሆነ ተአምር እንደሆነ ነገር እያሰበውን ያለው ማለት ነው ምክንያቱም እጅግ የተጋነነ በአለም ላይ በጣም ውድ ቤት ከሚሸጥባቸው ሀገሮች መካከል ከግንባር ቀደም ውስጥ ካሉት ሀገሮች መካከል አንዷ ኢትዮጵያ ነች ስፔሻ አዲስ አበባ ማለት ነው ሌላው የመሬትና የግንባታ ግብአቶች ዋጋ ንረት በየጊዜው ያለ የዚህ በትክክል ንቆጠረው ያልቻል ነው የመሬትና የግንባታ እቃዎች ንረት በጣም ትልቁ ትልቁ ችግር ነው ሌላው ማህበረሰብ ተኮር ፕሮጀክቶች መቀጠል አለመቻል ኮንዲሚኒየም እንግዲህ መንግስት ኦፊሻሊ ከአቅሙ በላይ ስለሆነ ከግል አልሚዎች ጋር በመተባበር ለህዝብ የማህበር ቤቶችን የጋራ ቤቶችን ለማቅረብ ውጥረት እያደረገ ያለው በዚህ አጋጣሚ ነው እንግዲህ ኪ ሃውሲንግ ፋይናንስ ካምፓኒ ይህን የመሰለ ድንቅ የሆነ ሀሳብ ይዞ የመጣው ማለት ነው ሌላው ዘርፉ ላልተገባ ትርፍ ፈላጊዎች የተጋለጠ መሆኑ ይሄ ኦቪየስ ነው ሰዎች ህንፃም ይሁን ቤትም ሁን ምንም ከገነቡ በኋላ ኦልሞስት 1 መቶ 87 አካባቢ አትርፈው ነው ቤቶቻቸው የሚሸጡት ይሄ እንግዲህ ላልተገባ ትርፍ ፈላጊ የተጋለጠ አድርጎታል ይሄንን የቤቱን ኢንዱስትሪ ማለት ነው ሌላው መሬት በአግባቡ የመጠቀም ልማድ አለመኖር ከመጀመሪያም ጀምሮ እንግዲህ ሲደረግ የነበረው ሰዎች መቶ ካሬ የተደረገ ቦታ እየሰጣቸው ነበር እና ወደ ጎን ነበር ብዙ ቤቶች የሚሰሩ የነበረው እንጂ ወደ ላይ አልነበረም ወደ ላይ ቢሆን አሁን ላይ ያለው የቦታ ችግር በራሱ በጣም አነስተኛ በጣም በቀላሉ ሊቀረፍ የሚችል ይሆን ነበረ ከተማችን እንግዲህ ወደ ጎን በተሰሩ ቤቶች የተጣበበች ስለሆነች ማለት ነው ሌላው የዘመንና ወጪ ቀናሽ የግንባታ ቴክኖሎጂ አለመጠቀም ይሄ እንግዲህ ቤቶችን በርካሽ ዋጋ ለማቅረብ በጣም ትልቁ በጣም ድንቅ የሆነው ሀሳብ የዘመንና ወጪ ቀናሽ የግንባታ ቴክኖሎጂዎችን መጠቀም ነው እነዚህ ነገሮች እንግዲህ ወደ ሀገራችን በጣም በፍጥነት አዳብት አድርገ ነው ቶሎ በአንድ ወር በሁለት ወር በሶስት ወር ህንፃዎች አልቀው ለተጠቃሚ የሚደርስበትን ነገር ማመቻከት አለብን ማለት ነው እነዚህ ነገሮች እንግዲህ በአጠቃላይ ስናያቸው የመኖሪያ ቤት ችግር መንስኤዎች ናቸው ማለት ነው መኖሪያ ችግር የተፈጠረባቸው ምክንያቶች እንግዲህ እዚህ ጋር ያየናቸውና ሌላም የመሳሰሉ ነገሮች ናቸው ማለት ነው ሶ ኪ ሞዴል ምን ይዞልን መጣ ኪ ኮመን ሃውሲንግ ፈንድ ሞዴል ኪ በመላው ኢትዮጵያ አነስተኛና መካከለኛ ገቢ ያላቸው የህብረተሰብ ክፍሎች የቤት ባለቤት ለማድረግ ተዘዋዋሪ የቁጠባ ፈንድ ፅንሰ ሀሳብን መሰረት በማድረግ በቀጣይ አስር ዓመት ውስጥ ከመቶ ሺህ ቤት ፈላጊዎች የቤት ባለቤት ለማድረግ የተቀረጸ ሞዴል ነው ማለት በቀጣይ አስር ዓመት ውስጥ ከ ሺህ በላይ ሰዎችን የቤት ባለቤት ለማድረግ እውነት ነው ይህ ቁጥር በጣም ትንሽ ነው ነገር ግን እንደ መጀመሪያ ነው እንደ መጀመሪያ ግን አንድ ትልቅ ፕሮግረስ ነው ብዬ አምናለሁኝ ይሄ ሀሳብ ማለት ነው ሶ ማን ነው ተጠቃሚ መሆን የሚችለው ይህን ሲችፍ ሞዴል የቤቱን ግልጋሎ ማለት የመጀመሪያው ህጋዊ መብት ያልተነፈገ ማንኛውም ግለሰብ መታወቂያ ፓስፖርት መንጃ ፍቃድ ያለው ሰው ኢትዮጵያዊ የሆነ ሰው መጠቀም ይችላል ሁለተኛ ከ18 ዓመት በታች የሆኑ እድሜያቸው የሆኑ ነገር ግን ወላጆቻቸው ህጋዊ ሞግዚት በመሆን ለልጆቻቸው መግዛት ይችላሉ ማለት በልጆቻቸው ስም ሌላው ሀገር ውስጥ ወይም ከሀገር ውጭ ሆነው ነገር ግን በፍጥነት አዲስ አበባ መጥተው ወይ ያለበት ቦታ ላይ መመዝገብ ያልቻሉ በውክልና ገመጨረስ የሚችሉ ሰዎች እነዚህ ሶስት አካላት እንግዲህ ሞዴሉን ተጠቃሚ መሆን ይችላሉ ማለት ነው ለነዚህ ሶስት አካላት የተፈቀደ ነው ማለት ነው ሶ ሞዴል እንግዲህ ቤት ፈላጊዎች በ ብር ቅድሚያ ክፍያ ከ200 ብር ጀምሮ ለ30 ዓመት ውስጥ በሚዘልቅ ወራዊ ቁጠባ ምንም ጭማሪ በሌለው አንዴ ቤቱን ቁጠባ ከጀመረን ጊዜ ጀምሮ ያለው በአጠቃላይ ምንም አይነት ወለድ የሌለበት በሰላሳ ሳመት ውስጥ የቤት ባለቤት መሆን የምንችልበት ወይ ደግሞ ሰላ ሳመት ውስጥ ከፍለን የምንጨርስበት ፕሮጀክት ነው ማለት ይዞልን የመጣው እርሶ አተገባበሩን እኒ ዚህ ጋር በደንብ ክሊር ተደርጎ ተቀምጧል ባለ አንድ መኝታ ባለ ሁለት መኝታ ባለ ሶስት መኝታ ተደርጎ ተቀምጧል የካፒታልና የአገልግሎት ክፍያ ይሄ መጀመሪያ ምን ሁለት እንግዲህ 77280 ብር ነው 59800 በዚህ አካውንት እናስገባለን 17480 ደግሞ የአገልግሎት ክፍያ ነው ማለት ነው የመጀመሪያው መንከፍሎ የአምስት አመት የኢንሹራንስ ክፍያ ነው ሌላ ሁለተኛው ክፍያ ከዛው ጋር አብረን አያይዘን በአንድ መስኮት ላይ እያንዳንዱ ክፍያ እንግዲህ በዳሽን ባንክ አማካኝነት ይፈጸማል እዛው መስኮት ላይ ባለ አንድ ከሆነ 2672 ብር የኢንሹራንስ መክፈል ይጠበቅብናል ባለሁለት ከሆነ 31114 ብር ከ የኢንሹራንስ መክፈል ይጠበቅብናል ባለ ሶስት ከሆነ ደግሞ ለአምስት ዓመት የሚዘልቅ የአገልግሎት ክፍያ የኢንሹራንስ ክፍያ መክፈል ይጠበቅብናል ማለት ነው ሌላ ወራዊ ቁጠባን የአገልግሎት ክፍያ አካቶ ለባለ አንድ ከሆነ 2230 ብር በወር በወር መቆጠብ ይጠበቅብናል ለባለ ሁለት ከሆነ 2730 ብር በወር በወር መቆጠብ ይጠበቅብናል ባለ ሶስት ከሆነ ደግሞ 3730 ብር በየወሩ መቆጠብ ይጠበቅብናል ማለት ነው ሶ በአመት ሁለት ጊዜ እንግዲህ እጣው ይወጣል የመጀመሪያው ዕጣ የሚወጣው ታሳስ ባለው ታሳ 27 ላይ የመጀመሪያ ወጣ ይወጣል ኦልሞስት ሁለት ቶርን ይቀረው ማለት ነው አንድ ሰው ለምሳሌ ከተመዘገቡ ሰዎች መካከል ባለ አንድ ሚሊዮን ከተመዘገቡ ባለ አንድ ሚሊዮን ቅድሚያ ክፍያ 300 ሺህ ብር ኢሚዲየት ሊጠበቅበታል ቤቱ እንደደረሰ ወጣ ወጣለት በ15 ቀን 300 ብር መክፈል ይጠበቅበታል ባለ ሁለት ከሆነ 5 ሺህ ብር መክፈል ይጠበቅበታል ባለ ሶስት ከሆነ ደግሞ 800 ሺህ ብር መክፈል ይጠበቅበታል ምናልባት እጁ ላይ ባይኖረውስ ይሄን እንግዲህ ከዳሽን ባንክ ጋር ለመስራቱ ካምፓኒው እንግዲህ አንድ ለህብረተሰቡ ያመቻቸው በጣም ትልቁ ኦፖርቹኒቲ እያንዳንዱ ሰው ይሄንን ብድር ከዳሽን ባንክ ማግኘት ይችላል እንዳልኳችሁ ሙሉ ክፍያው ምንም አይነት ወለድ የለውም ነገር ግን ይሄ ክፍያ ብቻ የግል አግሪመንት ከዳሽን ጋር ያለን ስለሆነ የራሱን የቻለ በጊዜው ባለ ሬት ወለድ ይኖራል ያስከፍላል ማለት ነው ዳሽን ባንክ ሶ ከዛ በኋላ እንግዲህ ኢሚዲየት እንደከፈለ ሰውየው ቤቱ በስሙ ይዞራል ካርታው በስሙ ይዞርና ከዛ በኋላ ለአምስት ዓመት ያክል የጣ የወጣለት ቤት ለአምስት ዓመት ገቢ እንዲፈጥር እጣ የደረሰው ግለሰብ በበቅቱ የክላይ ዋጋ ወራዊ መዋጮ በማከል እየከፈለ እንዲኖርበት ቅድሚያ ይሰጠዋል የመጀመሪያው ሰው እንግዲህ አምስት ዓመት ተከራይቶ ረዲ አብዛኞቻችን ተከራይለን እንግዲህ እንደምናውቀውና ሶ ይሄ እጣ የሚደርሰው ሰው ለአምስት ዓመት ያክል ይሄ የሆነበት ምክንያት ምንድን ነው ወደዚች ወደ ላይ ስናያት እንግዲህ ባጠቃላይ ለባለ አንድ መኝታ ሰውየው ሰላሳ አመት ውስጥ ከፍሎ የሚጨርሰው ክፍያ በአጠቃላይ ስልሳ አራት ፐርሰንቱን ነው ከአምፓኒው አራት ሚሊዮን ብር ባለ አንድ መኝታ ይገዛል ባለሁለት መኝታ ስድስት ሚሊዮን ብር ባለሶስት መኝታ ስምንት ሚሊዮን ብር በአሁኑ ሰዓት ባለው ስሪት እንግዲህ ወይ ደግሞ ስሌት ጣሪያው ላይ ያለ ዋጋ ነው ማለት ነው ሶ ከዚህ ከአራት ሚሊዮን ወይ ደግሞ ከስድስት ሚሊዮን ወይ ከስምንት ሚሊዮን መካከል ስሳና ከዛ በታች የሆነውን ብቻ ነው ከኪሳችን የምንከፍለው ከ57 እስከ 65 አካባቢ የሆነውን ገንዘብ ነው የምንከፍለውኛ ሌላውን በምንከበር ያርገው እንግዲህ ካምፓኒ በቁጠባ ላይ ቢጨመር ክሰስ ሊሆን ነው ሰው ስለዚህ እጣ የወጣበት ቤት ለአምስት ዓመት ገቢ እንዲፈጥር እጣ የደረሰው ግለሰብ በወቅቱ የኪራይ ዋጋ ወራዊ መዋጮ በማከል እየከፈለ እንዲኖርበት ቀድሚያ ይሰጠዋል ሁለተኛው ኦፕሽን ደግሞ ለሚያውቀው ሰው ማከራየት ይችላል ሌላው ደግሞ ይህ ካልሆነ ሊያከራይ ወይም ኪ በአደራ እንዲያከራይለት ማድረግ ይችላል ማለት ነው የመጨረሻው ኦፕሽን እሱ ነው ማለት ነው ልክ አምስት አመቱ ካለቀ በኋላ ደግሞ እንደገና መጀመሪያ የከፈልናትን ልክ ቤቱ ሲደርስ ላይ ይከፈልናትን 3000 ብር ወይ 550 ብር ወይ 800 ብር መክፈል ይጠበቅብናል ማለት ነው ማለት ነው ቤቱ ለአምስት ዓመት ተጨማሪ ገቢ ካስገኘ በኋላ ወራዊ ቁጠባውን እጥፍ ሆኖ ለቀሪው ዓመታት ። ይቀጥላል ለምሳሌ ታሳስ ላይ ደርሷችሁ ቢሆን ለምሳሌ አሁን ወራዊ ቁጣው ወተቶች ከተከፈለ በኋላ ወራዊ ቁጣው 2230 ብር ይነበረው 4230 ብር ይሆናል 2730 ብር ነበረው ልክ እንደዛ 5230 ብር አካባቢ ይሆናል 3730 ብር ይነበረው እንዲሁ 7230 ብር አካባቢ ይሆናል ማለት ነው የአገልግሎት ክፍያውን ጨምሮ ማለት ነው በየወሩ ምን ከፍለው ሶ ለባለ አንድ መኝታ እንዳልኳቸው አራት ሚሊየን ለባለ ሁለት ስድስት ሚሊየን ለባለ ስምንት ሚሊየን ከፍሎ ካምፓኒው ቤቱን ይገዛላቸዋል እንግዲህ ይሄ ስልሳ አራት ፐርሰንት ስልሳ አራት ፐርሰንት ስልሳ አምስት ፐርሰንት ከኪሳችን ምን ከፍለው በማከራየት ያካክሰዋል ማለት ነው አተገባበለን ስናይ የካፒታል ክፍያ ወራዊ ቁጠባ በዳሽ ባንክ በተከፈተ ዝግ ሳብ ቁጥር ይፈጸማል የመጀመሪያው ክፍያ ይሄ ነው ሶ የአገልግሎት ክፍያ በዳሽን ባንክ በተከፈተ ተንቀሳቃሽ የሂሳብ ቁጥር ይፈጸማል ይሄ ደግሞ የአገልግሎት ክፍያ ስለሆነ በዳሽን ባንክ በተከፈተ ተንቀሳቃሽ የሂሳብ ቁጥር ማስገባት ይችላል ክፍያዎች በቡና ኢንሹራንስ ሙሉ ያፈጻጸም ዋስትና የተገባላችሁ ናቸው እያንዳንዱ ክፍያ ኢንሹርድ ነው ኢንሹራንስ ይገባለታል ያ ማለት ማንኛውም ነገር ካምፓኒ ጋር ምንም ነገር ቢደርስ ኢንሹራንሱ ሙሉ ገንዘባችን ይከፍላል ማለት ነው አተገባበሩ ይሄን ይመስላል ማለት ነው ሶ ይሄንን እንግዲህ በተርታ እንየው ፎርማል በሆነ መልኩ ስናየው ባለ አንድ መኝታ መኖሪያ ቤት የ30 አመት ሂደት ናሙናን ስናየው በመጀመሪያ ደረጃ አንድ ሰው መቶ ዛሬ ላይ 77280 ብር መግዛት ይጠበቅበታል እዚህ ጋር እንደሚታየው ከዛ በኋላ ቀጥሮ ያለው ምንድነው ለአንድ ዓመት ያክል ከቆጠበ በኋላ ለምሳሌ አሁን ታሳስ ላይ ደርሶት ቢሆነ ሰውየናሴ ላይ ደርሶት ቢሆን አንድ ዓመት ከቆጠበ በኋላ አሸናፊን ለመሆን ጣው ውስጥ ይገባል ከዛ በኋላ ልክ ጣው ከደረሰው ደግሞ 300 ሺህ ብር መክፈል ይጠበቅበታል ከዛ በኋላ ለአምስት ዓመት የቤት ኪራይ ውስጥ ይቆያል ማለት ነው ቤቱ ከዛ ልክ አምስት ዓመት ውስጥ ያልቅ እንደገና 300 ሺህ ብር መክፈል ይጠበቅበታል ከዛ በኋላ በሚቀጥለው አስር ዓመት ውስጥ ሁሉም ሰው የቤት ባለቤት ሆኖ ያልቃል ይጨርሳል ማለት ከዛ በኋላ ክፍያውን ግን በሚቀጥሉት 3 ዓመት ውስጥ ይጨርሳል የአምስት 5 ዓመቱ ኪራይ ካለቀ በኋላ ደግሞ ቤቱን ከበተረከ በኋላ 4230 ብር ወራዊ ኩፍላችያችንን እያደረግን እንቀጥላለን ማለት ነው የነበረውን ቁጠባችንን 2230 ብር የነበረውን እጥፍ በማድረግ አ 4230 ብር መክፈል ይጠበቅብናል ማለት ነው ለባለ አንድ መኝታ የአምስት ዓመት ኢንሹራንስ ደግሞ 2672 ብር መክፈል ይጠበቅብናል ማለት በምንመጣበት ሰዓት so kchf ሞዴል ተጠቃሚ ለመሆን የሚፈልጉ የሚራ ቤት አይነት መምረጥ ነው የመጀመሪያው ነገር ሁለተኛው ነገር 77280 ብር እና የኢንሹራንስ ክብያ መፈጸም ሌላው አስፈላጊ ስነዎች በመብላት እና የባንክ ደረሰኝ በማያያዝ የተዘጋጀውን ፎርም በመብላት ውል መውሰድ ዳሽን ባንክ ያስገባንበትን ሶስቱንም ኢንሹራንሱንም የአገልግሎ ክፍያውንም የዝግ አካውንት ውስጥ የሚገባውንም ግን በገንዘብ በአጠቃላይ የያዘ ሪሲት መታወቂያ እና ፎቶግራፍ ይዘን መምጣት ይጠበቅብናል ማለት ነው በተረፈ በዚህ ዌብሳይት ገብተን ዲቴል ስላለው ነገር ማየት እንችላለን ኪ ሲኤችኤፍ ዶትኮም ላይ በባለቤዎች እርዳታ በመታገዝ መመዝገብም ማየትም የካምፓኒ ድረገጽ ማየት ይቻላችሁ ማለት ነው አስፈጻሚዎች እንግዲህ ይሄን ነገር የሚያስፈጽሙ ማርኬቲንግ ዲፓርትመንት አለ ብሉ ዞን የህግ ክፍል አለ እያንዳንዱ በህግ አግባብ የሚሄዱባቸው መንገዶች ርቀቶች በሙሉ ኮቶ ኮቶ የተከተለ በትክክል የሚያደርግ የህግ ክፍል አለ የአይቲ ዲፓርትመንት እያንዳንዱ ነገር ኢፌክቲቭሊ እንግዲህ ኤኒዌር መደረስ እንዲችል አይቲ ዲፓርትመንቱ በጣም ትልቁን ድረሻ ይወጣል የህዝብ ግንኙነት ክፍል እያንዳንዱ ሰው እንግዲህ መጀመሪያም ከደወለ በኋላ ከገዛም በኋላ ስቲል ፎሎ የሚያደርጉና በደንብ አድርገው ከሱ ጋር አታች ሆነው የሚዘልቁ የህዝብ ክፍል ግንኙነት ግሩፖች አሉ ማለት ነው ሌላው እና የግዢ ክፍል ነው እነዚህ እንግዲህ ቤቶች እንግዲህ እኛ አንገነባቸውም ከአለሚዎች የተገነቡትን ቤቶች ነው ገዝተን ለህብረተሰቡ የምናቀርቡ ማለት ስለዚህ እነዚህን ግዢዎች ግን ኮሌክት አድርገው የሚያቀርቡ ደግሞ ራሱን የቻለ ቢሮ አለው ማለት ነው ሶ ከኪ ሃውስ ጋር እየሰራ ያለ አጓር ተቋማቶች አሉ የመጀመሪያው ዳሽን ባንክ ነው እንግዲህ ዳሽን ባንክ እያንዳንዱ ክፍያ በሱ ያልቃል ብድር ብንፈልግ በሱ ያልቃል እያንዳንዱ ክፍያ በሚቀጥሩ ሳ ሳመቱ ክፍያ እንዳለ በዳሽን ባንክ አማካኝነት ይሄዳል ማለት ሌላው የሚመለከታቸው የመንግስት መስሪያ ቤቶች የኪራያ ቤቶች ኤጀንሲ የመሬት አስተዳደር የቤቶች ልማት የመሳሰሉ ካምፓኒዎች እንግዲህ መንግስት ድርጅቶች ከዚህ ኪ ፋይናንስ ጋር በጣም ረዥም ርቀት የመጡ ሀገር በቀል የሆኑ የመንግስት ተቋማት ናቸው ማለት ነው ሌላው አዲስ ዩኒቨርሲቲ ነው እያንዳንዱ ሰው ከተመዘገበ በኋላ የእሱ ሙሉ አድራሻ ሙሉ የተመዘገበበት መኝታ ቤት ኤቭሪቲንግ አዲስ አበባ ዩኒቨርሲቲ የኦንላይን ድረገጽ ቋት ውስጥ ይገባል ማለት ነው ከዛ በኋላ አዲስ አበባ ዩኒቨርሲቲ ነው ይሄን ኢቨንቱን እኛ እናዘጋጅ ያለን ካምፓኒ ነገር ግን እጣውን የሚወጣው ግን አዲስ አበባ ዩኒቨርሲቲ ነው ማለት ነው ስለዚህ ከማንኛውም ግለሰብ ነገር ነፃ የሆነ እጣ ነው የሚሆኑ ማለት ሌላው የሪልስቴት አልሚዎች ናቸው እነዚህ እንግዲህ እያንዳንዱ እኛ የምንፈልገውን ለህብረተሰቡ ማቅረብ የምንፈልገውን ሪልስቴቶች ተፈራርሞ በትክክል አልምተው ለእኛ የሚያስረክቡ አና እነሱ በሚያወጣቸው ዋጋ አልምተው እኛም በሚያዋጣነ ዋጋ ለህብረተሰቡ የምናቀረብበት ዋጋ ቤቱ እንረከባቸል ማለት ሌላው ቡና ኢንሹራንስ ነው እያንዳንዱ ይሄ ሞርጌጅ ሲስተም እንግዲህ ኢንተርናሽናሊ በደንብ የተለመደ ነው እኛ ሀገር ላይ ነው ገና አሁን ዳዲስ እንግዲህ እየመጣ ያለውእና ቡና ኢንሹራንስ እያንዳንዱ የምንከፍላትን ክፍያ እንዳለ ኢንሹራንስ ይገባልናል ማለት ነው ሌላው ይሄ ማለት ምን ማለት ነው ከበላይ ሆኖ ይቆጣጠራል ማለት ነው ኢፍ ኒግ ሀፕን እሱ ስለሚከፍል ያለውን ነገር በደንብ ይቆጣጠራል ማለት ነው ቡና ኢንሹራንስ ሶ ከጎላ ጎደል እንግዲህ ይህንን ይመስላል ገለጻዎች ስላዳመጣችሁ ያመሰግናለሁ በተረፍ ያላችሁን ጥያቄዎች እንዳለ የጋበዟችሁ ሰዎች ወይ ደግሞ ያሏችሁን ጥያቄዎች እንዳለ መጠየቅ ትችላላችሁ ሁሉ ነገር መልስ አለው ምንም የማይመለስ ነገር የለም ስላዳመጣችሁ ያመሰግናለሁ የሚችልበት ስቴጅ ላይ ያለው ስለዚህ ከግል አልሚዎች ጋር በመተባበር ነው ለሰዎች ኮንዲሚኒየሞችን እና አፓርታማ ወይ የጋራ መኖሪያዎችን ለማስተካከል ጥረት እያደረገ ያለው መንግስት ጋር ያሉ ፕሮጀክቶች መቀጠል አለመቻላቸው እንግዲህ አንዱ የመኖሪያ ቤት ውድ መሆን ችግር ነው ማለት ነው ሌላው ዘርፉ ላልተገባ ትርፍ ፈላጊዎች የተጋለጠ መሆኑ ይሄ በደንብ አድርጎ ይታወቃል አንድ የዩኒቨርሲቲት አልሚ የሆነ ሰው ዩኒቨርሲቲቱን ሲገነባ የሚያወጣ ወጪ ና ከዛ በኋላ ሙሉ ህንፃውን ሲጠራ ዋጋ የሚጠራበት ዋጋ በፍጹም ኮምፕሊትሊ ዲፍረንት የሆነ ዋጋ ነው እና ዘርፉ ላልተገባ ትርፈላጊ ልሞስት አንድ ሺህ ፐርሰንት አንድ ሺህ ምናምን